ህጻን ልጅ ሰርቀው ለመሰወር ሙከራ ያደረጉ ሶስት ግለሰቦች በብረተሰቡ ትብብር በቁጥጥር ስሯሉ ሳሽን ጤናው ፈጠነ ተጨማሪ ዘገባ አለው የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ አንድ አሜሪካን ጊቢ አካባቢ ከምሽቱ አንድ ሰዓት ነው የህፃኑ አሳዳጊ የሆነችው የግል ተበዳይ ሳልያ ለአንደኛዋ ተጠርጣሪ ህፃኑን ያዥልኝ ብላ ከማሪያ ቤት ስትወጣ ሶስቱ ተጠርጣሪዎች አባሪ ተባባሪ በመሆን ሕፃኑን ይዘው ስለመሰወር ሙከራ ሳያደርጉ በህብረተሰቡ ትብብር ተጠርጣሪዎቹ በቁጥጥር ስር ሊውሉ መቻላቸውን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሴቶችና ህፃናት ምርመራ ቲም ኃላፊ ምክትል ኢንስፔክተር በላይ ነ ባላንጎ ገልጸዋል የግል ተበዳ የምታሳድገው ሳሌ አለ የተባለችዋ ህፃን ወደ ውጭ ስትወጣ ያዝል ብለሰታ ሄዳለች። ከሄደችው በኋላ ህፃን ይዞ ነው የተሰወሩት። ከተሰወሩ በኋላ የግል ተበዳ ለመፈለግ ስትወጣ አንዱ አቅጣጫ ነው አሳታቸው ወደዚህ ሄዳለች ብላ ተጠርጣሪ በሄደችበት አቅጣጫ ሌላ አቅጣጫ ታሳጃታለች ከዛ በኋላ ያው አካባቢ የነበረው ሰዎች በዚህ ነው የሄደችው በሚል ጥቁማ ተርጣሪዎቹ ህጻኑ ያ እጅ ከፍኝ ተይዘው ምርመራ እያጠረ እንገኛለን አሳዳጊ የግል ተበዳይ ሳሊያ አሊ አምና ልጇን እንድትይዝላት የሰጠቻት ተጠርጣሪ ከሌሎች ተጠርጣሪዎች ጋር አብራ ስለፈጸመችባት ወንጀል በማዘን ፖሊስ ጉዳዩን ተከታትሎ ተጠርጣሪዎቹን መያዙ እንዳስደስታት ገልጻለች ልጅን ያይልኝ ብዬ የሰጠዋት ተጠርጣሪ ልጅሽን ለባይዞ ሄደ ስትለኝ እየጮኩ አብሬ መሮጥ ጀመርኩ አባሪዎቹ የሄዱበትን አቅጣጫ ስታስተኝ አንድ ልጅ በዚህ አቅጣጫ ሳይሆን የሄዱት በዚህ በኩል ነው ስለኝ ተከተል ናቸው ጤና ጣቢ አካባቢም ያዝ ናቸው ፖሊሶችም ከፍተኛ ትብብር ነው ያደረጉ ገርጋርት ጭማ ነገር ጋር ኒዱ መሰል የወንጀል ድርጊቶች በከተማችን አዲስ አበባ አብዛኛውን ጊዜ እንደሚፈጸሙ የተናገሩት መርማሪው ህብረተሰቡ መሰል ወንጀሎች እንዳይፈጸሙ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ ገልጸዋል አሁን ህጻናት እየተሰረቁ መለመኛ እየሆኑ ነው በየቦታው አሁን ህጻን እንደሚታየው ያው የህክምና ቅትትል ያለው ነው ግን ይህን ይዘው እነሱ በቃ እንደ መለመኛ ነው የሚጠቅሙት አብዛኛው ህጻናት ስለዚህ ህ ወላጅ አባቶቻቸው ጥንቃቄ ማድረግ አለባቸው እዛ አልፎ እንዳይታለሉ ማንም መጥቶ ከረመን ላይ ያገዛልሃለሁ እንደዚህ ብስኩት ልግዛልህ ብሎ እያታለለ የተለያየ ላይ የወንጀል ከዚህ ስርቆት ይከሰል የለ ነገር ይፈጽምባቸዋል ከወሰዱ በኋላ ስለዚህ ጥንቃቄ ሊያደርግ ይገባል ሁሉም